የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። እግዚአብሔር ወደነ ፈቅረው ደግሞ የእግዚአብሔርን ቃል የምንሰማበት ሰዓት ይሆናል። ክብር ለእግዚአብሔር ይሁን። ገባ ገባ መጥሩ ሰዎች ገባ ማለት ትችላላችሁ። ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ወንጌላችን ገና ድል ያደርጋል። በአራቱም ማዕዘን ገና ይሰበካል። በጊዜና ባለጊዜም ይሰበካል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ከመጣ ድረስ የክርስቶስ ኢየሱስ ወንጌል ይሰበካል። ባህርና በስልጣን የእግዚአብሔር ወንጌል ይሰበካል። የመንግስቱ ወንጌል ይሰበካል። ወንጌል ገና ይሰበካል። እስከ ምድር ዳርቻ ድረስ ወንጌልን እንሰብካለን። እግዚአብሔር እንደሰጠን እንደ ጸጋ ስጦታ መጠን ወንጌልን እንናገራለን። ወንጌልን እንሰብካለን። የመንግስቱ አገልጋዮች ነን። የእግዚአብሔር መንግስት አገልጋዮች ነን። ክብር ለእግዚአብሔር ይሁን። የገባችሁ አለ ሰላም ለእናንተ ይሁን። ሃሌሉያ። እግዚአብሔር ይናገራል። ልባቸው ለተከፈተ እግዚአብሔር ቃል አለው። የእግዚአብሔርን ቃል እግዚአብሔር ይናገራል። የእግዚአብሔር ምስክርነት ይላል የታመነ ነው ይላል። ለምን ሲባል ሕፃናትን ጠቢባን ያደርጋል ይላል። ክብር ለእግዚአብሔር ይሁን። ሕጊ ለእግሬ መብራት ለመንገዴም ብርሃን ነው ይላል ዳዊት። ብርሃናችን ነው። የእግዚአብሔር ቃል ቅን ነው ይላል። ሥራም ሁሉ በእምነት ነው ይላል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ያለና የምኖር ያህዌ ኢየሱስ ከኛ ጋር አለ። ያለና የምኖር እኔ ነኝ አለ እኮ ኢየሱስ። እኔ ነኝ ብሎ መናገር የምችል እግዚአብሔር ብቻ ነው። በሰማይም በምድርም የሚያድን ሌላ መድኃኒት የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ሃሌሉያ። ከስሞች ሁሉ የሚበልጥ የኢየሱስ ስም ነው። ጉልበት ሁሉ የምንበረከኩለት በዘላለም ዙፋኑ ላይ ያለ በእግዚአብሔር አብ ቀኝ የተቀመጠው ኢየሱስ የትንሣኤው ጀግና ሞትን ድል ያደረገው ማንም ሊፈታ ያልቻለውን ሰባቱን ማኅተም የፈታው የይሁዳ አንበሳ የናዝረቱ ኢየሱስ ዛሬ ይነገራል። የምስራች ወንጌልን እንናገራለን። ሃሌሉያ። የምስራች ወንጌልን እንድንናገር እግዚአብሔር ቀብቶናል። ኢሳያስ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና ልባቸው የተሰበረውን እጠግን ዘንድ ለታሰሩትን መፈታትን እናገር ዘንድ ልኮኛል ይላል። ሃሌሉያ። የጌታ የእግዚአብሔር መንፈስ በእኛ ላይ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ዛሬም እግዚአብሔር ሰሚ ልብ ሰሚ ጆሮ ላላቸው ሰዎች እግዚአብሔር ይናገራል። የመንግስቱ ወንጌል ይነገራል። የጨለማ ዙፋናት ይገለበጣሉ። ዲያብሎስ ይፈጠፈጣል። የዲያብሎስ አናት ዛሬ ይፈጠፈጣል። የእግዚአብሔር የክብሩ ወንጌል ይበራል። በእናንተ ላይ የእግዚአብሔር የክብሩ ወንጌል ይበራል። በእኛ ላይ የሚበራው የክብሩ ወንጌል ነው። የክብሩ ወንጌል ይበራል። ሃሌሉያ። ከቀድሞ ይልቅ ይበራል። በጨለመ ነገራችን ላይ የእግዚአብሔር የክብሩ ወንጌል ይበራል። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር ብርሃን ይሁን አለ። በጨለማ ላይ ብርሃን ይሁን ያለው እግዚአብሔር ነው። በአንቺ ጨለማ ላይ በአንተ ጨለማ ላይ እግዚአብሔር ብርሃን ይሁን ይላል። ክብር ለእግዚአብሔር ይሁን። ብርሃን ከበራ የጨለማ ዘመናትና ዓመታትን እግዚአብሔር ያበቃል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።
ዛሬ እግዚአብሔር በልብ ያስቀመጠው መልእክት የሚገኘው የዮሐንስ ወንጌል ምዕራፍ 5 ቁጥር 1 እስከ 9 ያለው ነው። ከብለ እግዚአብሔር ነው። ኢየሱስ ጌታ ነው። መጀመሪያ የእግዚአብሔር ቃል ስነበብ እንሰማለን። The book of John, the Gospel John, chapter 5, verse 1 through 9. I will read in the name of Jesus Christ. በአማርኛ ስነበብ እንሰማለን። ከዚህም በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ የጠበቁ በሽተኞችና እውሮች አንካሶችም ሰውነታቸው የሰለለ ብዙ ሕዝብ የተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃ መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህ አለው። ድውዩም ጌታ ሆይ ውሃውን በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋይን ተሸክመ ሄድ አለው። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞ ሄደ ይላል። እግዚአብሔር ቃሉን እንዲያበራልን የወንጌሉን ዕውቀት እንዲያበራልን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም አንተ ብቻ ተናገረን። አሜን። ለሰሚውም ለተናጋሪውም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። አሜን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ለምሰሙት ሁሉ ጸጋን እንድሰጥ ለምሰጡን በረከት እንዲሆን በእውነት እግዚአብሔር በዚህ ወንጌል የእግዚአብሔር መንግስት እንስፋፋ በኢየሱስ ስም ጸልያለሁ። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። አሜን። መጻሕፍትን እንዲያስተውሉ አእምሮአቸውን ከፈተላቸው ተብሎ እንደተጻፈ የወገኖቼ አእምሮ በኢየሱስ ስም እንዲከፈት ጸልያለሁ። አሜን። ለዘላለም የተዘጋ አእምሮ በኢየሱስ ስም እንዲከፈት ጸልያለሁ። አሜን። በጥንት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቶልናል። ማዳኑም ከወደረኞቻችንና ከመጠኑ ሁሉ እጅ ነው ተብሎ እንደተጻፈ ከወደረኞቻችንና ከመጠኑ ሁሉ እጅ የሚያድን ያንተ የማዳን ክንድ በዚህ ወንጌል እንድገለጥ በኢየሱስ ስም ጸልያለሁ። በቃሌ ተናገረን፣ በመንፈሴ ተናገረን። የወንጌል ጉልበትና ኃይል በኢየሱስ ስም ይለቀቅ። ስለሁሉም ነገር ተመስገን። በእኛ ትይዩ በእኛ አንጻር ሰማያት ይከፈቱ። በውስጥ በክብሪ ዙሪያችን ደግሞ የእሳት ቅጥር ሆነልን። በምትወደው በውድ ልጅ በናዝረቱ በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ በአራተኛው ምዕራፍ ላይ ስለ ሰማርያ በሰማርያ ማለፍ ግድ ሆነበት። ለካ ችግር አለበት ቦታ ነው ጌታ ኢየሱስ ክርስቶስ የሚሄደው። ምዕራፍ 5 ላይ ስለምንድን ነው ኢየሱስ ከ38 ዓመት ጀምሮ የተኛ ሰው ነው? ከ38 ዓመት ጀምሮ የታመመ አንድ ሰው ነበር ይላል። ክብር ለእግዚአብሔር ይሁን።
ከዚህ በኋላ ያለ ያዩት ባል ነበር ኢየሱስም ወደ ኢየሩሳሌም ወጣላል ባላትን ጠብቆ አንዳንድ ኮንዲሽኖችን ጠብቆ ጌታ ኢየሱስ ክርስቶስ ወደ በዓል መውጣቱ ልማዱ ነበር በኢየሩሳሌም ይላል በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጥመቂያ ነበረች ቤተ ሳይዳ በነዚህ ውስጥ የውሃን መንቀሳቀስ እየጠበቁ በሽተኞችና ውሮች አንካሶችን ሰውነታቸውን የሰለለ ብዙ ሰዎች ይተኙ ነበር በዚህ ስፍራ በመጥመቂያቱ አጠገብ ብዙ ሰዎች ይተኙ ነበር ችግር ያለባቸው በሽተኞች ይላል እውሮች አንካሶች ሰውነታቸው የሰለለ ችግር ያለባቸው ሰዎች የሚገኙ በዚህ አስፈር ነው በቃ ችግር ያለባቸው ሰዎች ምንድነው በዚህ በተሳይዳ በዚህ መጠመቂያ ውስጥ ማለት ነው በዛ መጠመቂያ በተሳይዳ በነበረች መጠመቂያ ውስጥ አንዳንድ ጊዜ የጌታ መልአክ ያናውጥ ነበር ውሃውን የጌታ መልአክ ልምዱ እንደዚህ ነበር ወጉ የጌታ መልአክ አንዳንድ ጊዜ ውሃውን ያናውጥ ነበር የጌታ መልአክ መጥቶ ውሃውን ሲያናውጥ ቀድሞ ከማንኛውም ሰው ይልቅ ቀድሞ ወደ ውሃው ውስጥ ገባ ከማንኛውም በሽታና ደዌ ይድን ነበር ይህ ልማድ ነበር የቀደመ ውሃውን ሲያናውጥ ጠንቅቆ የምሰማ ከዚህ የተነሳ ውሃ አጠገብ ይቀመጣሉ ወይ ቀን ሊያደርግ ይችላል ወይ ለሌት ሊመጣ ይችላል ወይ ኩለለት ሊመጣ ይችላል በምን ሰዓት ግን እንደሚመጣ አይታወቅም ነገር ግን የጌታ መልአክ በሚያናውሃም በሚያናውጥበት ጊዜ ተንቅቆ ማለት የጠበቁ ማለት ነው የውሃም መናውጥ አይተው እዛው ውስጥ የገባ ከማንኛውም በሽታና ደዌ ይድን ነበር ምን ብዙ ሰዎች እዛ ነበሩ የሰዎች ክምችት እዛ ነበር ክብር ለእግዚአብሔር ይሁን በዛ ምላል ይሄ ደግሞ አምስት መመላለሻ ነበር የሰዎች ብዛት ተነሰምና አምስት መመላለሻ ነበረው በመጠመቂያ ውስጥ የሚወስደው ስንት መመላለሻ ነበር አምስት በሮች ማለት ነው አምስት መንገዶች ነበሩ መመላለሻ ማለት ሰው የሚመላለስበት መውጣት መግባት የሚመላለስበት አምስት መንገድ ነበር ከዛ በዚያም ከ38 አመት ጀምሮ የታመመ አንድ ሰው ነበር ይላል ከ38 አመት ጀምሮ የታመመ አንድ ሰው በዛ ስፍራ ነበር ኢየሱስ ይህንን ሰው ተኝቶ ባየ ጊዜ ይህ ሰውን ተኝቶ አገኘው ኢየሱስ እስካሁን ብዙ ዘመን እንዱ እንደነበረ አውቆ ልትድን ትወዳለህ ያለ ያ ሰውዬ ደግሞ እዛ የተኛው ለብዙ ዘመን ነው የተኛ ከ38 አመት ጀምሮ እዛ የተኛ ነበር ብዙ ዘመንን አውቆ ጌታ ኢየሱስ ክርስቶስ ምን አለው ልትድን ትወዳለህ ያለው ሌላ ነገር ሰማው እሱ አቅም ሰው ምናምን የጠየቀ ነው የሚመስለው በርግጥ እግዚአብሔር ልጅ የናዝረቱ ኢየሱስ የሰው ልጅ ሆኖ ይሰጋል ለብሶ ይመላለስ ነበር እንደዛ ሲጠይቅ እንደ ለይማን እንደ ተራ ሰው አድርጎ ጠየቀው እንደ ተራ ሰው ገም እንደምንነጋገር ሆኖ ይነጋገሩ ነበር ልትድን ትወዳለህ አለው እንደው ይሄ የሚያደናግር ጥያቄ መሰለው መዳም ባይፈልግ ይዛኮ ለምን ይቀመጣል መዳን ባይፈልግ ለምን እዛ ይቀመጥ ለትድን ትወዳለህ አለ ጌታ ኢየሱስ ክርስቶስ ሊያደርግ ያለውን ስለሚያውቅ ነው ለትድን ትወዳለህ ያለው ለምንድን ነው ሊያደርግ ያለውን ያውቅ ነበር ጌታ ሊያደርግ ያለውን ስለሚያውቅ ይሄንን አስቀድሞ ጠየቀ ለትድን ትወዳለህ ያለው
ዲም ጌታው ውሃ በተናወጠ ጊዜ በመጠመቂያ ውስጥ የሚያነውን ሰው የለኝም ነገር ግን እኔ ስመጣ አው እኔ ሰው የለኝም አለ አው መዳን ይፈልጋለው ነገር ግን አለ ውሃ ውስጥ የእግዚአብሔር የጌታ መልአክ ሲያናውጥ ወደ ውሃ ውስጥ የምጨምረኝ ሰው የለም አለ ሰው የለኝም አለ በጣም አሳዘነ ሰው የለኝም አለ እኔን ውሃ ውስጥ የምከተኝ ሰው የለኝም አለ ሺባ ሆኖ ተኝቷል የታመመ ሆኗል መንቀሳቀስ አይችልም በአልጋው ላይ ራስ ተኝቷል በራሱ አልጋ ላይ ተኝቷል ስለመጠመቀው እንጂ ስለሌላ መዳን ውቀት አልነበረም ከዛ ኢየሱስ ተነሳና አልጋን ተሸክመ ሄዳለው ወዲያውም ሰው ይወዳን ይላል አሜን በጣም የሚገርም ነው አምስቱ በር የተዘጋበት በአምስቱ መመላለሻ አምስቱ በሮች ለሰውዬ ዝግ ነበሩ ለምን ሲባል ያ ሰውዬ ሰው አልነበረውም ጌታ ኢየሱስ ክርስቶስ ግን ይህንን ሰው ሄዶ ታደገው ክብር ለእግዚአብሔር ይሁን አሜን የእግዚአብሔር መልአክ ሄዶ ሳናውጥ በጣም የሚገርመኝ ሰው ለለለው እግዚአብሔር እንደ ሰው ነው ይቀርባል አሜን ሰው ለለላቸው ሰዎች እግዚአብሔር እንደ ሰው ነው ስራቸው ይሰራላቸዋል አሜን ሰው ለለለው እግዚአብሔር ራሱን ይሰጣል አሜን ሰው ለለለው እግዚአብሔር ተገኑ ይሆንለታል አሜን ከአምባሳደር ይሆንለታል በርግስ ሰውዬ ሰው አልነበረውም ጌታ ኢየሱስ ክርስቶስ ግን ቀርቦ አነጋገረው ግን እንደ መላእክት ሳይናውጥ ውሃውስ ሳይገባ ልፈወስ ነው ሰውዬው ለካ የሰውዬ መዳን የተቀመጠው በውሃውስ መግባት ሳይሆን ጌታ ኢየሱስ ክርስቶስ መጥቶ አነጋግሮት እንዲፈወስ ነው ኢየሱስ እንደዚህ አለው ተነሳና አልጋን ተሸክመ ሄዳለው ተነሳና አልጋይን ተሸክመ ሄዳለው ኢየሱስ ጌታ ነው አሜን ጌታ ኢየሱስ ክርስቶስ ወደዛ ሄደው እሱን ልፈውስ ነው እንደ ድሩ አይደለም እኛ ብዙን ጊዜ መዳን የምንጠብቀው በተለመደው አሰራር ነው በተለመደው መንገድ ነው እግዚአብሔር ግን ዛሬ ወደኛ የሚመጣው በራሱ መንገድ ነው አሜን ክብር ለእግዚአብሔር ይሁን በትናንትናው መዳን አንድንም በትናንትናው ሐሳብ አንጓዝም ዛሬ እግዚአብሔር አዲስ መንገድ አለው አሜን ወገኔ እግዚአብሔር ወደ አንተ ይመጣል ሰው የለኝም የምትሉት እንደዚህ የሚያደርገን ሰው የለም ነፍስ ወከፍ ሰው የለኝም የምትሉት እግዚአብሔር አምላካችሁ ከእናንተ ጋር አለ አማኑኤል የሆነው የናዝረቱ ኢየሱስ ዛሬም ከእናንተ ጋር ይሆናል አጠገባችሁ ሰው ከሌለ የእግዚአብሔር ልጅ የናዝረቱ ኢየሱስ አማኑኤል ከናንተ ጋር ነው አሜን ሃሌሉያ ኢየሱስ ጌታ ከችግራችሁ ይልቅ ለናንተ ቀረበ ኢየሱስ ነው አሜን ወገኔ ሆይ ከችግር ይልቅ ወዳንተ ቀረበው እግዚአብሔር ራሱ ነው አሜን ሃሌሉያ ከችግር ይልቅ ለአንተ ቀረበሽ እግዚአብሔር ነው አሜን የምታይ ሰው ልጠፋ ይችላል ግን ጌታ ኢየሱስ ክርስቶስ አጠገብሽ አለ አሜን ጌታ ኢየሱስ ክርስቶስ አጠገብ ያለ አሜን ለዛ ነው ጌታ ኢየሱስ ክርስቶስ እንደዚህ አለ ሄዱ አይዛብን በአብ በወልድ በመንፈስ ቅዱስ ያጠመቀቻቸው አለ ዳቀ መዛሙርት ያድርጓቸው ብሎ ምን አለ ክብር ለእግዚአብሔር ይሁን አሜን የእግዚአብሔር ስም የተመሰገነ ይሁን ምን ብሎ ተናገረ? እስከ ዓለም ፍጻሜ ድረስ ሁሉ ጊዜ ከናንተ ጋር ነኝ አለ። አሜን። እስከ ዓለም ፍጻሜ ድረስ የእግዚአብሔር አብሮነት እስከ ዓለም ፍጻሜ ማለት እኛ እስከምንሞት ድረስ ወይ ደግሞ ጌታ ስለሰ በሚገ እስከምገለጥበት ጊዜ ድረስ ማለት ነው። አሜን። በስጋ ለብሰን በዚህ ምድር ላይ እስከ በምንመላለስበት ጊዜ ድረስ እግዚአብሔር ከኛ ጋር ይሆናል። ለኢያሱ እኮ እንደዚህ አለው በህይወት እድሜ አለ
በህይወት ዘመን ማንም አይቋቋምም ማለት ምክንያቱም የእግዚአብሔር አብ ከሙሴ ጋር እንደሆነ ካንተ ጋር ይሆናል አለ ዛሬም እግዚአብሔር ከኛ ጋር ነው አማኑኤል ከህዝቡ ጋር ነው አማኑኤል ካንቺ ጋር ነው አማኑኤል ካንተ ጋር ነው አሜን የእግዚአብሔር ልጅ የናዝረቱ ኢየሱስ ካንተ ጋር ነው አሜን አጠገብ ሰው ለጠፋ ይችላል አጠገብ ያለው ግን የእግዚአብሔር ልጅ የናዝረቱ ኢየሱስ ነው አሜን የምታይ ሰው ለጠፋ ይችላል ትፎዞ ለጠፋ ይችላል አጠገብ ያለው ግን የእግዚአብሔር ልጅ የናዝረቱ ኢየሱስ ነው አሜን ዛሬ የምትድነው እንደ ሰው ወጋ አይደለም በትናንትና ወጋ አይደለም አጠገብ ያለው የእግዚአብሔር ልጅ የናዝረቱ ኢየሱስ ወደ መዳንን ያፋጥናል አሜን ሰው ለለለው እግዚአብሔር ተገናለ ሰው አለው ሰው ለለለው እግዚአብሔር አጠገቡ አለ ሰው የለኝም አትበሉ ኢየሱስ አለ አሜን ኢየሱስ በውስጣችሁ ካለ በቂ ነው አሜን ኢየሱስ አጠገብሽ ካለ በቂ ነው አሜን ኢየሱስ አጠገብ ካለ በቂ ነው አሜን ከበቂም በላይ ነው ሃሌሉያ እግዚአብሔር ከበቂም በላይ ነው አሜን አሜን የእግዚአብሔር ማንነት ከቋንቋችን በላይ ነው አሜን ጌታ መንፈስ ያለም ቋንቋዎች ብነገሩ እንኳን የእግዚአብሔር ማንነት ሊገልጡ አይችሉም አሜን ከውቀት ከፍለን እናቀለልናል ፖልስ እናገር ኢየሱስ ክርስቶስ ጌታ ነው ያምሱ መመላለሻ ደጅ እንኳን ተዘጋበት ነበር በዛ የተቀመጠው ለብዙ ዘመን በዛ ይቀመጥ እንጂ ሰውየው በሽተኛ ሆኖ በዛ ይቀመጥ እንጂ በዛ ስፍራ እድል አላገኘም ሰውየው ለመፈወስ አንድ ቀን እድል አላገኘም ነበር ምክንያቱም ሰው የለውም ሰው የለኝም አትበሉ እግዚአብሔር አለ ሰው ለየለኝም ለምትል ነፍስ እግዚአብሔር አለ አሜን እግዚአብሔር አለልህ አሜን እግዚአብሔር አለልሽ አሜን ሃሌሉያ አጠገብሽ ያለው እግዚአብሔር ነው አጠገብ ያለው እግዚአብሔር ነው ሃሌሉያ ክብር ለእግዚአብሔር ይሁን አሜን ስለዚህ ሰው ባይኖር እግዚአብሔር ሰው ነው ሃሌሉያ ለዛ ነው ሰው ስለጠፋ የእግዚአብሔር ልጅ የናዝረቱ ኢየሱስ ሥጋ ለብሶ በሰው መካከል አደረ ክብር ለእግዚአብሔር አልጋን ተሸክመ ሄዳለው የኛ መዳንት ከምን ተጠብቆ ሳይሆን ከሌላ ቦታ ነው አሜን እግዚአብሔር በፈቀደው ሰዓት በወሰነው ሰዓት መዳንታችን ከኢየሱስ ነው በምን ተጠብቆ መንገድ አይደለም እግዚአብሔር በወደደው መንገድ መዳናችንን ያድርግልናል አልጋን ተሸክመ ሄዳለው አሜን ክብር ለእግዚአብሔር ይሁን እግዚአብሔር ለሁሉም መንገድ አለው አሜን ኢየሱስ ጌታ ነው አሜን ኢታችን ተቀጥላለች የጌታ ስም የተባረከ ይሁን እግዚአብሔር ቃሉን የሚፈውስ የሚጠግን እግዚአብሔር ቃል ወደኛ መጥቷል አሜን እግዚአብሔር ዛሬ ደግሞ ኢየሱስ 38 ነው ከበሽታው ጋር የቆየ ማለት ልክ የደረሰበት የሚፈወስበት እንኳን ማለት ነው በዛው ሆው ወንዙ አጠገብ በተቀመጠበት የመዳኑን ይጠባበቅ መዳኑን ይጠባበቅ ነበር የሚድንበት ቀን ማለት ነው መጠባበቅ ላይ ነበር ሰው ግን የለው ምክንያቱም እዛ ጋር ምን አለ እርዳታ ያስፈልጋል ሰው የው ግን የሚረዳ ሰው አልነበረ ግን ጌታ ኢየሱስ ስለዚህ ሰው ሲመጣ እናየዋለን ኢየሱስ ክርስቶስ ሰው ያጡ እርዳታ ያጡ የሚረዳቸው ሰው የሌላቸው ሰዎች እግዚአብሔር ይመጣል ራሱ እግዚአብሔር ይመጣል እንደው ጌታ ኢየሱስ ከኃጢአት ማንንም ሊረዳ ማንንም ወገን እና አባት ልጃቸውን ሊረዱ የማይችሉበት ጉዳይ ኃይለኛ ነገር ምንድነው ኃጢአት ነው አሜን ግን ክርስቶስ ደግሞ ሰውን ሁሉ ከኃጢአት ሊያወጣ ኃጢአት ማለት እስር ቤት ማለት ነው እስከ መቼ ነው የሚያስረው እስከ ዘላለም እዚህ ብቻ አይደለም ኃጢአት መንግስት ሰማያትን አስቀርቶ ለዘላለም ለጥፋት ነው የሚያሰጋጀው ኢየሱስ ክርስቶስ በኃጢአት የሚፈረድ ፍርድ ከኛ ለማንሳት ከሰማይ ሰማያት ወረደ አሜን የጌታ ስም የተባረከ ይሁን ለዚህ ሰው ደግሞ መጣ ማለት ነው መጥቶ ይሄን ሁሉ ዘመን እንደተኛ ከበሽታው ጋር እንደቆየ ዶክተሩ ኢየሱስ አሜን ጌታ ስም የተባረከ ይሁን
ምን አደረገ? ቼክ አደረገ። ስንት ጊዜ እንደተኛ? ከስንት አመት እንደተኛ? በሽታው እንዴት አይነት እንደጎዳ? አየና መድኃኒት ፈልጋለ አለ። ግዘውየው ምን አለ? ሰው የለኝም ይላል። የለምድ ጉዳይ እኮ ነው። ያሰበውን ነገር ነው የተናገረ የነበረ። ሰው የለኝም አሁንም። ኢየሱስ ካለ ሌላ ሰው አስፈልግም። አሜን። ኢየሱስ ጌታ ነው። አሜን። ክርስቶስ ከመጣ ሌላ የሚመጣ ነገር አስፈልገውም። አሜን። ሌሎች እኮ ዘመዶቻቸው የቤተሰቦቻቸው መጥቶ አንዴ ብቻ መላኩ ውሃውን ሲያንቀሳቅስ ሲያናውጥ ውሃው ሲከቱ ተፈውሶ ነው ወደ ቤታቸው የሚመለሱ። የሰውዬ ግን ሁሉ ሰው ከኋላ እየመጡ እየተፈወሱ፣ እሱ ግን እዛ እየሞከረ ሞከራ እያደረገ ሰው ሁሉ ከኋላ የነበረ ከእሱ በፊት ገብቶ ይፈወሱ ነበረ። ዛሬ ግን ኢየሱስ ሲመጣ ማለት ነው፣ ጌታ ኢየሱስ ሲመጣ ውሃ ውስጥ መግባት አስፈልገው ማለት ነው ለሰውዬ። ኢየሱስ ክርስቶስ ምን አለ? መድኃኒት ፈልገዋለሁ አለ። አዎ ግን ውሃ ውስጥ የሚቀጠኝ ሰው የለኝም አለ። ኢየሱስ በቃል ብቻ ነው የሚናገረው። ጌታ ስም ይባረክ። ኢየሱስ ክርስቶስ ከመጣ ማለት ነው ወደዛ ሂዲ፣ ወደዚህ ሂዲ፣ እዛኛው አብስታል ግብ፣ እዛ ጋውን ይሄ እንደዚህ አይነትን ክኒን ውሰድ ምናምን አይልም እሱ። ቃል ብቻ ነው የሚናገረው። አልጋይን ይዘህ ሂድ አለ። ኢየሱስ ክርስቶስ ጌታ ነው። ይህንን ሁሉ ዘመን የሸከመውን አልጋ ማለት ነው እሱ መልሶ ተሸክሞ ወደ ቤቱ ሄደ። የጌታ ስም የተባረከ ይሁን። ሰውየው ለምን መጣ? ታምራት፣ የእግዚአብሔር ታምራቶች፣ የእግዚአብሔር ታምራት እሱ ላይ ተገለጠ ማለት ነው። የእግዚአብሔር እጅ፣ የክርስቶስ እጅ እሱ ላይ ተገለጠ። የጌታ ስም የተባረከ ይሁን። በዛው ውሃ ማለት ነው አምስቱ በሮች በተዘጉበት አምስቱ ነገሮች ሰውየው ደግሞ ማለት ነው የመዳን እድል ተዘግቶበታል። ውሃ ውስጥ ሊገባ ሰው የለውም። የሚያድነው መፍትሄ የለውም እሱ በሌላ መልክን ማለት ነው። ግን ኢየሱስ ክርስቶስ አልጋይን ይዘህ ወደ ቤት ሂድ አለ። የጌታ ስም የተባረከ ይሁን። እግዚአብሔር እንዲህ ነው፣ ድምፁን ብቻ ይልካል፣ ሰውን ከስራት ይፈታል። ድምፁን ብቻ ይልካል፣ ሰውን አንካሳ፣ እውር አይነት ስውሮች ሁሉ እዛ ነበሩ፣ ይፈወስ ነበር። ግን ኢየሱስ ክርስቶስ ምን አደረገ? አንድ ጊዜ ራሱ የሆነ ሰውዬ አይነ ስውሩ ማለት ነው ጭቃውን አይኑ ላይ በእንትፍ ብሎ በአይኑ ላይ ቀባ። ኢየሱስ ክርስቶስ ጌታ ነው። ሰውየውን ሂድና ታጠባለ። በቃ ኢየሱስ ክርስቶስ መጥቶ ቃሉን ብቻ ይናገራል። ያንን ቃል ተግባር ማድረግ ነው። አሁን ዛሬ ማለት ወገኖቼ የእግዚአብሔርን ቃል ብቻ ተግባር ማድረግ ነው። ክርስቶስ ይናገራል። ብዙ ዘመናትና ብዙ አመት የወሰደ ነገሮቻቸውን አለ ኢየሱስ ክርስቶስ ዛሬም ተናግሯል። አሁን አሜን። ለዛ ሰውዬ ብቻ አይደለም ሆንም ተናግሯል። አሜን። ፈውስ መጥቷል። አሜን። መዳን ከክርስቶስ ተልኳል። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። እግዚአብሔር እንደተናገረ ደግሞ ያደርጋል። አሜን። እግዚአብሔር በቃሉ ጀርባ ነው ያለ። አሜን። አንድ ጊዜ ሚያስ ምን ታለ አለ ይሎስን በትራ አለ። አሜን። መልካም አይደል አለ። ለምስባል አለ ሊፈጽም ይተጋዋል። በቃሉ ጀርባ እግዚአብሔር ይተጋል። አሜን። ጌታ ስም የተባረከ ይሁን። አሜን። እግዚአብሔር የተሸገሩን አቅም ያጡ ሰው ያጡ ሊረዳ ከሰማይ ሰማያት ኢየሱስ ክርስቶስ ሥጋ ለብሶ ወርዷል። አሜን። የጌታ ስም ይባረክ። አሜን። ይሄ ሰውዬ እባክህ እርዳኝ ቆላለ። ምናልባት ደግሞ ኢየሱስ ዘመዶች ይሄ አንድ ሰውዬ እኮ 38 አመት ተኝቷል ያለ ዘመድ እንደውን ይሄን የሚናገር ወስ እሚከቱን ካላ ነበር ማለት ነው። ሰውዬን የሚገለብጡን ካላ ነበር ማለት እኮ ነው። ሰውዬው እንደተኛ ነው ያለ። ክርስቶስ ግን መጣለት 60 ማለት ነው። ዛሬም ለእያንዳንዱ ኃጢአት ሰው ላይ ፈርዶ ሳለ አንድ ቀን ሞታቸውን የሚጠባበቁ ሰዎች ኢየሱስ ክርስቶስ መጣ። አሜን። ሁላችን ክርስቶስ ያገኘን በኃጢአት ክልል ውስጥ ነው። አሜን። የጌታ ስም ይባረክ። በጥፋት ክልል ውስጥ ነበር። አሜን። ዲያብሎስ ብዙ ሊያጠፋን ቀኑን በቀጠረ ጊዜ ኢየሱስ ክርስቶስ ቀድሞ ጣልቃ ገባ። አሜን። ጣልቃ ይገባል እግዚአብሔር። አሜን። ይገባል። ጣልቃ ገብቶ ምን አደረገ? በእኛና ዲያብሎስ የቀጠረውን ቀጠሮ ማለት ነው አፍርሶ አዳነን። የዲያብሎስ ቀጠሮ ምን ሆነ? ከሸፈ ማለት ነው። የጌታ ስም የተባረከ ይሁን። ምን ጊዜ ክርስቶስ ወደ አንተ ሲመጣ የዲያብሎስ ስራና የዲያብሎስ ቀኖች ምን ሆናል? ይከሽፋል። አሜን። እግዚአብሔር ያከሽፋዋል ማለት ነው። የጌታ ስም የተባረከ ይሁን። አሜን። ስለዚህ እያንዳንዱ ክርስቶስን ያገኛችሁ ወገኖቼ ሆይ በእናንተ ላይ ጠላት የቀጠረውን ቀጠሮ ሰይጣን የቀጠረውን ቀጠሮ ሁሉ ማለት ነው አንድ ቀን ይገለዋል። በዚያ በሽታ ነው የሚያጠፋ ብሎ በተዘጋጀበት ጊዜ በስካር በሌብነት በነፍስ ገዳይነት አንተ እኮ በቃ ነፍስ ገዳይ ነው፣ አንተ እኮ ገዳይ ነው፣ አንተ እኮ አጥፊ ነው፣ አንተ እኮ አጥያተኛ ነው፣ በቃ ትጠፋለህ ብሎ ቀኑን በቀጠረበት ኢየሱስ ክርስቶስ ጣልቃ ገባና አዳነ።
ኢየሱስ ክርስቶስ ጌታ ነው። አሜን። ዳዊት ራሱ ምን አለ? በነና በሞት ማከል አንድ ርምጃ ቀረ ያለ። ኢየሱስ ክርስቶስ በእያንዳንዳችን በእኛና በሞት ማከል አንድ ርምጃ በቀረ ጊዜ ጣልቃ ገባና አዳነ። አሜን። ስለዚህ ይሄ ጌታ ማገልገል ከሰላለ የለው የለው ደሞ እንዲሁ ስለወደደ ደሞ እንዲሁ ስለአገለገለ እንዲሁ እናገለግለዋለን። አሜን። እግዚአብሔር ጸጋን ሰጣት እንዲሁ ነው። ጸጋ ምንድነው? በረጻ ነው የተሰጠ። ነጻ ተቀበለ ያለና በረጻ ሰጠው ያለ እግዚአብሔር ቃል ማለት ነው። በእውን ጊዜ ማለት ነው የእግዚአብሔር ጸጋ አይሸጥም። አሜን አሜን። አይሸጥም መጽሐፍ ቅዱስ ማለት ነው ስለታተመ መግዛት ይቻላል። በገንዘብ ነው የታተመ መጽሐፍ ቅዱስ እግዚአብሔር ቃል የተጻፈ ማለት ነው። የታተመው በገንዘብ ስለሆነ በገንዘብ ይገዛል። የእግዚአብሔር ጸጋ ግን አይገዛም። አሜን። አይሸጥም ደግሞ አይሸጥም አይገዛም። የማይሸጥና የማይገዛ ምንድነው? የማይገዛ ምንድነው? የእግዚአብሔር ጸጋ ብቻ ነው። እና ሁሉ ጊዜ እግዚአብሔር ጸጋውን ሲሰጠን እንዲሁ ይላል እኮ እንዲሁ። አሜን። ክርስቶስ እንዲሁ ነው የወደደ። አሜን። እንዲሁ ደግሞ እግዚአብሔርን ማገልገል አለብን። በክርስቶስ ማመን አለብን። አሜን። የኛ ስራ ክርስቶስን ማመን ነው። እኛ ስራ ክርስቶስን መከተል ነው። አሜን። እሱ ያለውን ነገር ማድረግ ነው። አሜን። እሱ ያለውን አድርጓለች ማርያም ራሷ። አሜን። የሱ እናት ምን አለች? እሱ ያለውን አድርጉ ነው ያለች። ስለዚህ ክርስቶስ ያለው ምንድነው? ቃሉን ሰምተን መታሰስ ነው። አሜን። ሌላ ነገር የለም። የጌታ ስም ይባረክ። አሜን። ከምንድነው? ከሰሜን ወደ ደቡብ ሂዱ፣ ከምስራቅ ወደ ምዕራብ ሂዱ አላለም። ቃሉን ብቻ ሰምቶ መታዘዝ ነው። አሜን። የጌታ ስም የተባረከ ይሁን። አሜን። እግዚአብሔር በቃሉ ጀርባ አለ። አሜን። እንዳለ ደግሞ እግዚአብሔር እንደተናገረ ይፈጽማል። አሜን። የጌታ ስም ይባረክ። አሜን። ወንድሜ ሆይ ያንተ ነገር መፍትሄ ካጣ፣ ሰው ካጣ፣ ሰው ይደርሰልኛል፣ ሰው ደግሞ የለኝም፣ ያለው ሰው አገር ነው፣ ያለውበት ዘመድ የለኝም፣ በጣም ከባድ ነው የምትለው፣ ኢየሱስ ይደርሳል። አሜን። ክርስቶስ ይመጣል። አሜን። አንተ ባልጠበቅ እግዚአብሔር ይደርስ፣ እግዚአብሔር ልጅ ኢየሱስ ይደርሳል። ደራሽ ነው ክርስቶስ፣ ፈጥኖ ደራሽ ነው። የጌታ ስም ይባረክ። አሜን። ሰዎች ምንድነው የሚባለው? ከወታደሮቹ ፈጥኖ ደራሽ የሚባሉ ማለት ነው። በቃ ብድግ ብሎ የሆነ ነገር ተፈጠረ ሲባል ብድግ ብሎ ተዘጋጅቷል፣ እዛ ይደርሳሉ። ፈጥኖ ደራሽ ይባላሉ። ስለዚህ ክርስቶስ ፈጥኖ ደራሽ ነው። ሰውን ሁሉ ለማዳን የተገለጠ እንደ ክርስቶስ ፈጥኖ ደራሽ የለም። የጌታ ስም የተባረከ ይሁን። አሜን። ክርስቶስ ያድናል። አሜን። የእግዚአብሔር ልጅ እሱ መድኃኒት ነው። አሜን። እግዚአብሔር ደግሞ እንደተናገረ ነው የሚያደርገው። ያ ሰውዬ ምን አለ? አንድ ቀን ሌላ ቀን እንደውም ማለት ነው ቤተ መቅደስ ውስጥ አይቶ ነበረ። ምን አለ? ሁለተኛ አለ አጥያትን ደግሜ አጥያት እንዳትሰራ አለ። ለምን ሲባል ከዚህ የባሰ እንዳይመጣብኝ አለ። ከ38 የባሰ በሽታ ከዛ የባሰ እንዳለ ነው የተናገረ። እኔ መስለኛ መንግስተ ሰማያት ራሱ ማጣት የመንግስተ ሰማያት ማጣት እድል ይጎለዋል ማለት ነው ደግሞ አጥያት እንደገና ከሰራ። አጥያት ስንት አመት እንዳሰኛ ነው እዛ ጋ ማለት ነው ደግሜ አጥያት እንዳትሰራ አለ። አዎ ማለት የአጥያት ውጤት ነው ማለት ነው። በሽታው ራሱ የአጥያት ውጤት እንደሆነ ነው ጌታ ኢየሱስ የተናገረ ማለት ነው። ደግሜ እንዳሰራ ነው ያለ። ከዚህ በፊት ሰርቶ ነው በዛ የታመመ ይመስለኛል ማለት ነው ጌታ ኢየሱስ እንደተናገረ እና ከዚህ የባሰ እንዳይመጣብኝ አለ። እንግዲህ ከበሽታው የባሰ ምንድነው መንግስተ ሰማያት እንዳታጣ ለማለት ፈልጎ ነው ይመስለኛል። እና ከዚህ የባሰ ምን እንደሆነ መንግስተ ሰማያት ማጣት የሚበልጥ የለም። አልጋውን ይዞ ሲሄድ ራሱ ጥያቄ ነበር አይደል? አልጋን ይዞ ወደ ቤቱ ሲሄድ ተጠይቋል። ጥያቄው ምንድነው? በሰንበት ቀን አልጋውን ይዞ ሲሄድ ለምን ሸክም ትይዘት ሄዳለ ብሎ ማለት ህግ የሚያስተምሩ የሙሴን ህግ የሚያስተምሩ ጠይቋል። ሰው ድኖ ሲሄድ ጥያቄ ይኖራል። ዓለም ሰይጣን ጥያቄው አይጠፋም። ወንድሜ ክርስቶስ አንተና ድኖዋል። ጥያቄ ስለበዛብኝ በጥያቄ ሰዎች ብዙ ሰዎች ሰይጣን ቻሌንጅ ስላደረገ ህይወት ቻሌንጅ ስላደረገ የኑሮ ጉዳይ ቻሌንጅ ስላደረገ እንዳትጠራጠር፣ ኢየሱስ ክርስቶስ አዳኝ ነው። ክርስቶስን ያለምንም ጥያቄ መከተል ነው። የጌታ ስም የተባረከ። ያለምንም ጥርጥር ክርስቶስ ታማኝ ነው። አሜን። ስለዚህ ክርስቶስ ደግሞ ምን አለ? እኔ አይዛችሁ አለ እስከ ዓለም ፍጻሜ ከእናንተ ጋር ነው አለ። የጌታ ስም የተባረከ። አይ ደስ አይልም? አይቃል እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ ጌታ ኢየሱስ። ሰው እንደ አንድ ሳምንት እንደዚህ የተወሰነ አመት አላለ፣ እስከ ዓለም ፍጻሜ። የጌታ ስም የተባረከ ይሁን። ስለዚህ እግዚአብሔር ቃሉን ይባርክልን ወገኖቼ። እግዚአብሔር ይህን ቃል ወደኛ ሲመጣ ይሄን ቃል ውጠን ማለት ነው
መፈወስ አለብን መዳን አለብን የጌታ ስም የተባረከ ይሁን እኛም ዛሬም ለዛ ሰውዬ እድል እንደደረሰ ክርስቶስ እንደመጣለት ማለት ነው ለኛም የእግዚአብሔር ቃል ዛሬ መጣልን አሜን እና ይሄ ቃል ይፈውሳል ማለት ነው ይሄ ቃል ያድነናል ማለት ነው ይሄ ቃል ይፈታናል ማለት ነው ያንዴና የመጨረሻ ጊዜ ያስጨነቀን ብዙ ዘመናትና አመታት የተቀመጠብን ነገር ያስጨነቀን ነገር ማለት ነው ትቴን የምንወጣበት ክርስቶስ ሲመጣ ብቻ ነው ክርስቶስ ይመጣ ክርስቶስ በእኛ ጭንቀት ላይ ከተናገረ በጭታችን ላይ ከተናገረ ያንዴና የመጨረሻ ነጻነታለን የጌታ ስም የተባረከ ይሁን ሰውየው ምንድነው አሁን ማለት ነው 38 አመት እየሸከመውን አልጋ በራሱ ላይ አድርጎ ተሸክሞ ወደ ቤቱ ሞይደ የጌታ ስም ይባረክ ስለዚህ እስካሁን ዛሬ ድረስ ማለት ነው ያስጨነቀን ነገር ክርስቶስ ይመጣ ይቆረጣል አሜን ምንጩ ይደርቃል ማለት ነው 38 አመት እንደዚህ ሌሎችም ደግሞ 12 አመት ደሞ አይፈሰስ እስትዮ ራሱ ምን አለ የሱ ኃይል ብቻ በመንደረው ልብሱ ብቻ ነቃች ኃይሉ በሽታው ምንጭ ጋር ደርሶ ምን አደረገ አደረቀ የጌታ ስም ይባረክ አሜን የበሽታ ምንጭ ክርስቶስ በክርስቶስ ኃይል ይደርቃል አሜን አው ድርቅላል ያንደ የመጨረሻ ፈተናቸው የፈተናቸው ምንጭ ክርስቶስን የኃይል የክርስቶስ ኃይልን ብቻ የልብሱን ጫፍ ዘርፉን ብቻ ትንሽ ነካ ስታደርገው ምን አደረገ ከክርስቶስ ውስጥ ምን ወጣ ኃይል ወጣ አስጨናቂ ነገር ከውስጡ ያለው ከደም ጋር የተገናኘ ምንጩን በሽታውን አደረቀ የጌታ ስም የተባረከ ይሁን አሜን ከደም ጋር የተገናኘ በሽታ ወጣካባል ነው መዳንት የለውም ሷ ባባ ለባዳንቱ ጋር ብዙ ሄዳለች ገንዘቧ አጨርሳለች የመጨረሻ ጊዜ ነበር ኢየሱስ ክርስቶስ ፈወሳት አሜን ስለዚህ ዛሬም የእግዚአብሔር ኃይል ለእያንዳንዱ ክርስቲያን ጋር መሆን ያስፈልጋል ቤተ ክርስቲያን ከጭንቀት ወጥፈወሳለች ከሽግር ወጥፈወሳለች ምን ያስፈልጋታል ግን የክርስቶስ ኃይል ያስፈልጋታል የጌታ ስም ይባረክ አሜን ስለዚህ እግዚአብሔር ይህን ቃል ስለላከን ስሙ የተባረከ ይሁን አሜን ጌታ ብስቶ ባርከ አሜን ድጋሜ ሌላ ቀን እስከምንገናኝ ድረስ ወንድሞቻችን ክርስቲያኖች በሙሉ ጌታ ብስቶ ባርካቸው ይህንን ክርስቶስ ቃሉን ብቻ ተናግሮ 38 አመት የፈጀውን በሽታ ከሰው ውስጥ ምንጩን አድርቆ ሄድ ወደ ቤቱ በሰላም ሂድ ከቤተሰብ ጋር ተቀላቀል ደና ኑሮ በሰላም ኑሮ ከቀጥል የሚል ይሄ ነው ኢየሱስ ስራው አሜን ስለዚህ ይሄንን ኢየሱስ ያላገኛችሁ ያልተገናኛችሁ ዛሬ ተገናኙ ኢየሱስ ክርስቶስ ጌታ ነው አሜን እግዚአብሔር ይመስገን ባርካችሁ አሜን ጌታ ደግሞ የሰላም ጌታ ነው አሜን አሜን ፕሮግራም ተርሽን ተርሰናል እግዚአብሔር አብስቶ ይባርካችሁ አሜን እግዚአብሔር ይገናኛችኋል እግዚአብሔር የእግዚአብሔር ጉብኝት ይመጣላችኋል አሜን ሁሉም በር ቢዘጋ እግዚአብሔር ወደ እናንተ ይመጣል አሜን በር ከተዘጋባችሁ አትደንግጡ አሜን ሰውም ከጠፋ አትደንግጡ እግዚአብሔር ራሱ ወደ እናንተ ይመጣል አሜን እግዚአብሔር ወደ እናንተ ይመጣል አሜን ቤታችሁን አንኳኩቶ ይመጣል ሃሌሉያ እግዚአብሔር ወደ ጓዳችሁ ይመጣል አሜን እንዴት እግዚአብሔር አድነናል ትሉ እግዚአብሔር ወደ ጓዳሽ መጥቶ ያድንሻል እግዚአብሔር ወደ አንተ ጓዳ መጥቶ ያድናል አሜን እስከዛ ድረስ የተሸከመን ተሸከማለ እንድትሸከም ያደርጋል አሜን ተገላብጦሽ ይሆናል ማለት ነው ኢየሱስ ክርስቶስ ጌታ ነው አሜን የክርስቶስ ኢየሱስ ሰላም ሁሉ ጊዜ ከእናንተ ጋር ይሁን አሜን ዘወትር የእግዚአብሔር ጸጋ ይጠብቃችሁ አሜን በአብ በወልድ በመንፈስ ቅዱስ አንድ አምላክ